እንደዚህ ሁሉ ያለ እንጀራ ይስጠው እዛ አስቀምጠልኝ እናቴ እግዚአብሔር ይስጠው እንዴ እንዴ ምን ያርጉ ነው ብርሃኑ ሰብስቦ አስቀምጦልኝ ሰጅ ብሎኝ ማን ቢፈቅድ እንዴ እኛ እኮ ሰብስበን አስቀምጠነው ልሸጣው ነው እየቀለድሽ ነው ልጅ ምን ቀልድ ያስፈልገዋል እንጨቱ በነፃ ይገኛል እንዴ በብሎ አይቀልዱ እግዚአብሔር ይልሽ ልጅ እግዚአብሔር ይልሽ አለዛ ለማለሸጋ አንቺ ትገቢው በስመ አብ ኧረ አትገቢውም ወደዛ እግዚአብሔር ይልሽ እንዴ በቃ ለነገሩ ምን ያርጉ እግዚአብሔር ይልሽ እሱ አይደለም የሰደቡኝ እሱ አይደለም የሰደቡኝ የሰደበኝ እሱ ያሰደበኝ እሱ እንጀራ አንቲ ዛለ ባጭር ርቀት ከተለኛል ያስ እንጀራ ማክ ሆይ ጆሮ አይሰማም እንዴ ዝም ብለ ተከተለኝ አማርኛ ነው የምናገረው ይሄ መንገልቱ ነው ባፋ እንዴ ተፋሰው አንተ አለ በይው እንዴ ታዲያስ አለውኝ ቀደም እኮ ያን ሳሙኤልን አግኝቼው ክፍለ ሀገር ወጥቷል ብሎኝ ነበር ምን እባክህ ቤቱ ባዶ ነው ያ ጋር ሰው የለም ታቀየለኛ ቤት በዚህ ጋር ነው ፋዘር ባለንጀራው ካንተ ጋር ነው የቱ ማ ምን አባቱ አቅለት አለ ከቀደም ጀምሮ ዝቅጥቅጥ እስር ይከተለኛል ነገርኩህ አይደል እንደ ለቅሶ ቤቱ በዚህ ጋር ነው ኮብየዋለሁ በእናትህ ለቅሶ ቤቱን ጠይቆኝ እኮ ነው የሚገርም ነገር ቆኝ የሆነ በሽተኛ ቢጤ ነው ባክ ማን ሞተ ማን ነው ሞተ እንጃ እኔ ለእንትን ነው ተስካሩን ነው መሰለኝ ሄዷል ልጁ ለማንኛውም እኮ ያገኘው አረ ያይማን የማ እንዴ አልሰማኝም እንደ ነገርኩህ እኮ ልጁ ሄዶ በዚህ እኔ ቤት በዚህ በልሰላሟል እሄ ሰውዬ ግን ክፍለ ሀገር ነው አማኔ ሄዷል ይተባል ሆይ የምነግራችሁ ነገር ብዛቱ በቃ በተለመደው ሰዓት እዛው እንገናኛለን ማትሰማ እንዴ ብሬ እንዴ አቤት እንግዲህ ምን ትሆን እስቲ ይሄው ገዛውት በቃ እንጀራው የኔ ነው እንግዲህ ምን ትሆን ይሄው የራሴ እንጀራ ምንድን እጮዳ በቃ ምን ነው እንዴ ዞር በላይ ደሞ ምን ያፈጥብኛል አንተ እንጀራ መግዛት ብርቅ ነው እንዴ ወይ ደ መግዛት ነው ገዛውት የኔ ነው እንዴ ሊበላይ ነው እንዴ በፈጣሪ Oh.